ተጉዘዋል ያቶ መለስን አስተዳደር የሚተቹ መቀመጫቸውን በውጭ ያደረጉ ድረገጾች አገር ቤት አይታዩ ቪኦኤ እና ዶቼቬሌ የፕሮግራሞቻቸውን ይዘትና ድምጸት እንዲያለዝቡ አልፎም ቃለ መጠይቅ የማያደርጉላቸውን ሰዎች ዝርዝር እንዲቀበሉ ጫና እየተደረገባቸው እንደሆነ ይታወቃል ጫናው አልሰራም ብለን ራሳችንን አንዋሽም እንግዲህ የኢሳት ምስረታና እንቅስቃሴ የዚህ ውቅያኖስ መሻገር የጀመረ አፈና ውጤት ነው ለማለት የምንነሳው እስካሁን ከዘረዘርኳቸው ሁኔታዎች ነው ለዲሞክራሲና ለነጻነት የሚደረግ ማንኛውም አይነት ትግል አንድ ገጽታ መረጃ የማቅረብና የህዝብ አስተያየትን የመቅረጽ ትግል ነው ሐሳብን የመግለጽ ነጻነት በአንድ በኩል ራሱን የቻለ የዲሞክራሲ ግብ ተደርጎ ይቆጠራል መቆጠርም አለበት የዛኑ ያህል ደግሞ የትግሉ ቁልፍ መሳሪያ መሆኑንም የሚያከራክር አይደለም ለዚህም ነው ያቶ መለስ መንግስት ተቃዋሚዎቹ የዚህ ቁልፍ የትግል መሳሪያ ባለቤት ወይም ተጠቃሚ እንዳይሆኑ ሌት ተቀን በመስራት ላይ የሚገኙ ሐሳብን የመግለጽ ነጻነትን እንደ ግብና እንደ መሳሪያ የማይቀበል ግለሰብም ሆነ ቡድን አንድም የሚታገለው ለነጻነትና ለዲሞክራሲ አይደለም አለበለዚያም የትግሉን ባህሪያት በትርክ በትክክል አልተረዳም ብሎ መደምደም ስህተትም ድፍረትም አይሆንም ከዚህ አንጻር በኢትዮጵያ ዲሞክራሲ ሽግግር እንዲኖር የሚፈልጉ ወገኖች ሁሉ ኢትዮጵያውያን ሐሳባቸውን የሚለዋወጡባቸው ብዙ መድረኮች እንዲኖሩ መመኘት ማቀድና መስራት ግዴታቸው እንጂ የምርጫቸው ጉዳይ አይደለም ጠንካራ የመረጃና የሐሳብ መለዋወጫ ተቋማት ወይም መድረኮች እስካልተፈጠሩ ድረስ አምባገነንነትን የመታገያ ቁልፍ መሳሪያ እንደሌለን እርግጠኛ መሆን እንችላለን ቴክኖሎጂ ሰፊ እድል በፈጠረበት በዚህ ዘመን ይህን መሰል መድረኮችን መፍጠር የማይቻል አይደለም ቁርጠኝነቱ ካለ ከዚያ አቋያ ሲታይ ኢሳትን የመመስረቱን ሐሳብ ላፈለቁ እቅዱን ወደ ተግባር ለውጠው እስካሁን ለዘለቁ ወገኖቻችን ስለ ትልቅ ሐሳባቸውና ቁርጠኝነታቸው ምስጋናችን ሊቸራቸው ይገባል ከዚያ በመለስም በያገሩ ሬዲዮኖችንና ድረገጾችን ከፍተው አቅማቸው የፈቀደውን ሁሉ ለማድረግ ደፋ ቀና ለሚሉ ወገኖቼ ሁሉ ያለኝን ልባዊ አክብሮትና አድናቆት ለመግለጽ ወዳለሁ ቀደም ሲል ኢሳት የኢትዮጵያ ዳያስፖራ ከራሱ ጋር የሚያደርገው ትግል አንድ ማሳያ መሆኑን ጠቅሼ ነበር ያለ ምክንያት አይደለም እኔ ራሴ ገና አዲስ ስደተኛ እንደመሆኔ ስለ ዳያስፖራው ያለኝ ግንዛቤ አብሮ ከመኖሬ የሚቀዳ አይደለም ነገር ግን አዲስ መሆን በራሱ ለሰላም ልከታ የሚሰጠው ድል ስላለ እሱን ተጠቅሜበታለሁ በውጭ የሚኖር ኢትዮጵያዊ ቢያንስ በመሰረታዊ የአገር ህልውና የነጻነትና በልቶ የማደር ጉዳዮች ላይ በሚገባ ተባብሮ የቆመባቸው አጋጣሚዎች ጥቂት መሆናቸው ተደጋግሞ ይወሳል ተጀመረ እንጂ ዘለቀ የሚባል ፕሮጀክት በኢትዮጵያውያን ስደተኞች ዘንድ ማግኘት አስቸጋሪ ነው ይባላል ፈተናው ጅምሮቻችንን እስከ ፍጻሜው ለማድረስ አለመቻላችን አይመስለኝም ከውድቀቶቻችን የመማር ፍላጎትም ብቃትም ማጣታችን እንጂ እዚ ላይ ከውድቀትና ከድክመት መማር ፍላጎት ብቻ ሳይሆን ብቃትንም እንደሚጠይቅ በአጽንኦት ላስታውሳለሁ በስደት ከመኖርው ኢትዮጵያዊ ምን ያህሉ የሚኖርባቸውን አገሮች ዴሞክራሲያዊ እሴቶች እንደተረዳቸውና እንደተቀበላቸው ለማወቅ አልችልም ከተግባሩ እንደሚታየው ግን ዴሞክራሲያዊ እሴቶቹን ህይወቱን በሚቀይር መንገድ የተረዳቸው ይበዛል ለማለት አያስደፍርም በዚህ በኩል አገር ቤት ያለው ህዝብ የበለጠ ለዴሞክራሲያዊ እሴቶች ከበሬታ አለው ብሎ መገመት ስህተት ላይሆን ይችላል ይህ ባይሆን ኖሮ በዴሞክራሲያዊ የመቻቻል እሴት በተገነባ አገር እየኖሩ በርካታ ተመሳሳይ የፖለቲካ የኢኮኖሚና የባህል ጥያቄዎችን እየተጋሩ ማዶ ለማዶ የሚወራወሩ ድምጾች ባልበዙ ነበር ኢሳትን የመሰሉ ትልቅ የገንዘብና የሰው ኃይል የሚጠይቁ ፕሮጀክቶች ዳያስፖራው ከራሱ ጋር የሚያደርገው ትግል አንድ ማሳያዎች ናቸው የምለው ይህንን በየምክንያቱ መበታተን የሚቀናውን ወገን ሁሉንም ሊጠቅም በሚችል በዚህ ዓላማ ዙሪያ የማሰባሰቡ ፈተና መታያ መድረኮች መሆናቸው ስለማይቀር ነው አሁንም በወር 20 ዶላር ማዋጣት የሚችሉ 4000 ሰዎች ፍለጋ
እኛን ከመፈተን የዘለለ ማሳያ አይመስለኝም። ኢሳት ስራ ከጀመረ ወዲህ ያለውን ሁኔታ ስናይ በርግጥም ቢያንስ ለውጥ ለማምጣት የሚችሉና የቆረጡ ጥቂቶች እንዳሉ እናረጋግጣለን። ይህ ማለት ግን እስካሁን ፍሬውን ለመብላት እንጂ ችግኙን ለማጠጣት ያልተነሳው ብዙ በዚህ መቀጠል ይችላል ማለት አይደለም። በኢትዮጵያችን የሰፈነው አምባገነንነት በሐሳብ ደረጃ ያለ አይደለም፣ መሬት ላይ ያለ ህይወታችንን እየበላ የሚገኝ ስርዓት ነው። ስለዚህ ይህንን የአፈና የአድሎ ስርዓት ለመቀየር ሐሳብ ብቻውን፣ ምኞት ብቻውን፣ መሰለፍ ብቻውን በቂ አይደለም። ለዚህ ነው ኢሳትና እርሱን የመሰሉ አብዛኛውን ተቃዋሚ በጋራ ተጠቃሚ ሊያደርጉ የሚችሉ ፕሮጀክቶች የዳያስፖራው የፖለቲካ ብስለት መታያ መፈተኛ ይሆናሉ ብዬ የማምነው። በወር $20 በቋሚነት ማዋጣት የሚችሉ 4000 ሰዎች ቢኖሩ ኢሳትን ዘላቂ ለማድረግ በቂ መነሻ እንደሚሆን ተነግሮናል። አቅማችን የቻለውንም እንድናገዝ እየተለመንን ነው። ዴሞክራሲን ለማምጣት የሚደረገው ትግል በየአቅጣጫው ብዙ እንደሚጠይቃችሁ እረዳለሁ። ነገር ግን ሁሉንም ትግል በተቀራራቢ መንገድ ሊረዳ ለሚችል ነፃ ሚዲያ የሚደረገው ገዛ ከሁሉም የበለጠ ክብደት ሊሰጠው ይገባል ብዬ አምናለሁ። የተከበራችሁ ወገኖቼ፣ ኢቲቪን ማማረር አይበቃም። የኢትዮጵያ ሬዲዮን መርገም አይበቃም። በጋዜጦች መዘጋትና በጋዜጠኞች መታሰር ማዘን አይበቃም። በአቶ መለስ አፈናና እብሪት መበሳጨት አይበቃም። የራሳችንንና የወገኖቻችንን የዜግነት መብትና ክብር በመዋረዱ ማዘን አይበቃም። ሰላማዊ ሰልፍ መውጣት ብቻውን አይበቃም። ነጻነት ባለባቸው የምዕራብ ሀገራት በተለያየ መልኩ መደራጀትም ብቻውን አይበቃም። ነጻይቱን ኢትዮጵያ ማለምም ቢሆን ብቻውን አይበቃም። በአገር ቤትም ሆነ በውጭ የምንኖር ኢትዮጵያውያን ስለ ሀገራችን ትክክለኛ መረጃ የምናገኝበት፣ ሙያዊ አስተያየቶችን የምንሰማበት፣ የግልና የጋራ ፍላጎቶቻችንንና ህልሞቻችንን የምንለዋወጥበት፣ በኃላፊነትና በባለሙያነት ስሜት የሚሰራ የሚዲያ ተቋም ያስፈልገናል። የሚያስፈልገን አንድ ሰዓት ብቻም አልነበረም። አቅማችንን እያሰባሰብ ልምዶቻችንን እየቀመርን ራሳቸውን የቻሉ ብዙ ነጻ የመገናኛ ብዙሃን ሊኖሩን ይችላሉም ይገባል። ለአሁኑ ግን የተጀመረውን የማጠናከር ኃላፊነት አለብን። ኢትዮጵያችን የዜጎቿን መብት የሚያከብርና የሚያስከብር አስተዳደር ቢኖራት ኖሮ ኢሳትን ማቋቋምም ሆነ መርዳት ሞራላዊ ግዴታችን ባልሆነ ነበር። አገራችን ሐሳብን የመግለጽ ነጻነት የሚከበረባት ብትሆን ኖሮ ሌላው ቀርቶ ገንዘብ አዋጡልን የማይሉን ቪኦኤና ዶቼቬሌም ይህን ያህል የሚያስፈልጉን የመረጃ ምንጮች ባልሆኑ ነበር። ስለዚህ ጥያቄው ኢሳትን በየአካባቢዎቻችን የሚገኙ የኮሚኒቲ ሬዲዮና የመሳሰሉትን በአገር ቤትም በውጭም ያሉትን ነጻ የመገናኛ ብዙሃን ማገዝ፣ በዚህም መረጃ የመለዋወጥ መብታችንን ማስመለስ፣ አለበለዚያም እና አቶ መለስ ነጻነታችንን በይቅርታቸው እስኪመልሱልን መጠበቅ ብቻ ይሆናል ያለን ምርጫ። እንደምታውቁት የይቅርታ ችግር የለም። የትኛውን እንደምትመርጡ ግን አውቃለሁ። ኢሳትና መሰል የጋራ ጥቅሜታ ያላቸው ፕሮጀክቶች ለምን እንደምንደግፍ ባጭሩ ለማሳየት ሞክሬያለሁ። ከዚሁ ጋር በትኩረት ሊወሳ የሚገባው ጉዳይ የምንረዳባቸው መንገዶች መፍጠርና ትብብሩ ተጠያቂነት ያለበት እንዲሆን ማድረግ ነው። የገንዘብ እርዳታ ለሚዲያ ተቋም አስፈላጊ ቢሆንም ብቻውን ግን በቂ አይደለም። የሚዲያ ሞተር መረጃ ነው። መንግስት አየን አላየን ይላሉ እየተሳቀቁ ዘገባ የሚያቀርቡት የአገር ቤት ሪፖርተሮች በቀላሉ በእኛ ጓደኞችና ቤተሰቦች እገዛ ሊያገኙ ይችላሉ። በየአጋጣሚው የምንሰማቸውን ቁርጥራጭ መረጃዎች ለነዚህ ሚዲያዎች ብናካፍላቸው እንደ ትልቅ እገዛ ይቆጠራል። የሚዲያ ተቋማቱ የውቀትና የሐሳብ እገዛችንንም ይፈልጋሉ። በመጨረሻ እንዲህ ያለ ሰፊ ድጋፍ በማግኘት ላይ የሚገኘው ኢሳትም ከፍተኛ ኃላፊነት እንዳለበት ማስተዋወሱ ተገቢ ነው። ኢሳት ጅምሩ ጥሩ ነው። ዘገባዎቹና ፕሮግራሞቹ የበለጠ ሙያዊ ደረጃቸውን የጠበቁ፣ የተለያዩ ፖለቲካዊና ባህላዊ ፍላጎቶችን የሚያንጸባርቁ፣
አምባገነኑን መንግስት የሚያጋልጡ ብቻ ሳይሆኑ ለዲሞክራሲ የሚታገለውንም ወገን የሚያጠናክሩ እንዲሆኑ የማድረግ ከፍተኛ ኃላፊነት አለበት። አንድ ቀን ኢትዮጵያችን መሰረታዊ የዜጎች መብቶች የሚከበሩበት ሀገር መሆኗ አይቀርም። ኢትዮጵያችን ጋዜጠኛ የማይታሰርበት የማይሳደድበት እንደምትሆን አይቀርም። ኢትዮጵያችን ዜጎች በያዙት የፖለቲካ አቋም የማይሳደዱባት ሀገር መሆኗ አይቀርም። ኢትዮጵያችን ዜጎች በረሃብ የማይሞቱባት ሀገር መሆኗም አይቀርም። ይህ ሁሉ ግን ተቀምጦ በመመኘት መለስና ኢቲቪን በማማረር ብቻ እንደማይገኝ ሁላችሁም ታውቁታላችሁ። በያቅጣጫው የምትችሉትን ለማበርከት ለምትሞክሩ ሁሉ ጥረታችሁ እንዲሰምር እመኛለሁ። ኢሳትም በጀመረው ጎዳና ረጅም ርቀት እንደሚጓዝ ተስፋዬ ነው። አመሰግናለሁ። መስፍንን እዚሁ ይቅርታ ጠይቃለሁ። መስፍን እንኳን ደስ ያለ ላሸባሪው ቅጥያ ስም። እንግዲህ በማስከተል የምንቀጥለው ቀደም ሲል እንደጠቆምነው የኢትዮጵያ ወጣቶች ንቅናቄ የስዊድን ቻርተር ተወካዩ ድርጅት ሀብቴ እዚህ ቆይታ ያደርጋል።